በበግ ቤት በገባ በይ ሁለት ጊዜ ዘቤት በግ ዘቤት በበግ ቤት ቤት አልተጥለቀለኩም ሁለት ጊዜ አልተጥለቀለኩም ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል? ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል? በግቤት በገባ ሁለት ጊዜ በበግቤት በገባ በቤት በገባ አልተጥለቀለኩም ሁለት ጊዜ አልተጥለቀለኩም አልተጥለቀለኩም። እንግዲህ ውድና የተከበራችሁ ተመልካቾች ምሽታችን ይግ በጣም ያምራል። ሳቅ የበዛበት ደስ የሚል ምሽት እያሳለፍን እንገኛለን። በመላው ዓለም ላይ የምትገኙ የብሬክስ ሀበሻዊ የፌስቡክ እና ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በእያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። እንደምን አላችሁ? እኛ በጣም ሰላም ነን። ለመጀመሪያ ጊዜ ይሄንን የዩቲዩብ ቻናል እየተከታተላችሁ ያላችሁ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ ቻናሉን ሰብስክራይብ በማድረግ እንዲሁም ቪዲዮውን ላይክ በማድረግ ከኛ ጋር ተሆኑ ዘንድ ተጋብዛችኋል ማለት ነው። ዛሬ እጅግ በጣም አዝናኝ አስቂኝና ፈታ የሚያደርግ ፕሮግራም ነው ይዤላችሁ የመጣሁት ማለት ነው። ከባለፈው ፕሮግራማችን የቀጠለ ፕሮግራም ነው ማለት ነው። በመጀመሪያ ግን ይሄን ቪዲዮ እየተከታተላችሁ ያላችሁ ሁሉ ቪዲዮውን ላይክ በማድረግ ጀምሩ። ከኛ ጋር አብራችሁ ፈታ እንደምትሉ ደግሞ ተስፋ እናደርጋለን። የአሁኑ ፕሮግራማችን የተለያዩ ጥያቄዎች አሉ። እነዚህ ጥያቄዎችን ጥያቄ ሳይሆን ንግግሮች ናቸው፣ አባባሎች ናቸውና ያ አባባል በስነ ስርዓት የተናገረው ሰው አራት ጥያቄዎች ናቸው ምናምን አሉን። የአንድ ሺህ ብር ተሸላሚ ይሆናል ማለት ነው። ከኛ ጋር አብራችሁን ቆዩ፣ ተከታተሉ። ውድ ተመልካቾች እንግዲህ ስድስት አይነት አባባሎች ናቸው ያሉት። እነዚህ ስድስት አባባሎች ደግሞ እናንተም ከኛ ጋር እንድትሞክሯቸው ከአንድ እስከ ስድስት ያሉትን አነብላችኋለሁ። የመጀመሪያው አይጢቱ ምጣድ አዳጣት ነው የሚለው። ሁለተኛው በበግ ቤት በገባ ነው የሚለው። ሶስተኛ ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል ነው የሚለው። አራተኛ ያልኩትን አልኩ እላለሁ፣ ያላልኩትን አላልኩም እላለሁ፣ ያላልኩትን አልክ የሚለኝ ካለ አልክ ይበለኝ አላልኩም እላለሁ ይላል። አምስተኛ አልተጥለቀለቅኩም ይላል። ስድስተኛ እንዳልተልከሰከስኩላት ይላል። ስለዚህ ከዚህ እነዚህ ስድስቱን ሳይሳሳት ያላቸውን ሰው 1000 ብር ተሸላሚ ይሆናል ማለት ነው። 1000 ብር ይወስዳል። አምስት ጥያቄ መለሰ 900፣ አራት ጥያቄ መለሰ 800፣ ሶስት ጥያቄ መለሰ 700፣ ሁለት ጥያቄ መለሰ 600፣ አንድ ጥያቄ መለሰ 500። ታዲያ ይሄንን የሚሆነው ሁሉም ጥያቄ ካላገኘው ነው። ሁሉም ጥያቄ ሳያገኘው ቀርቶ ብሩ ቀሪ ከሆነ ካልተሰጠ እነዛ ሰዎች ተመዝግቦ ይያዝላቸውና ሁለት ያዘ ወይም አራት ያዘ ለሱ ይችላል ማለት ነው። ደግባባና አይጢቱ ምጣድ አዳጣት። አይጢቱ ምጣድ አዳጣት። ኤክስ አንደኛ ጥያቄ አልመለስሽውም። ሁለተኛ ጥያቄ በበግ ቤት በገባ በይ ሁለት ጊዜ በቤት በግ ይሄ አንድ ጊዜ ብቻ ነው የምትይው። ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል? ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል? ብራቮ! ይሄ አግኝተዋለች። አንድ አላት፣ ያዙ። ያልኩትን አልኩ እላለሁ፣ ያላልኩትን አላልኩም እላለሁ፣ ያላልኩትን አልክ የሚለኝ ካለ አልክ ይበለኝ አላልኩም እላለሁ። ያልኩትን አልኩ እላለሁ፣ ያላልኩትን አላልኩም እላለሁ፣ ያላልኩትን አልክ የሚለኝ ካለ ይበለኝ አላልኩም እላለሁ። አይ እንዴ ተሳሳተኝ። ግን ጎበዝ ናት። ግን አልክ ይበለኝ የምትለዋ ብቻ ረሳቻት። ይሄ አንድ ጊዜ ነው። እሺ አምስተኛ አልተጥለቀለቅኩም። አልተጥለቀለቅኩም
ወበዛ አግኝታለች ሁለት ያዙላት ሁለት ለማንኛው ማን ነው ዳኛ ሁለት ያዝ ስድስተኛ እንዳልተልከሰከስኩላት እሺ ድገም ይለው እንዳልተልከሰከስኩላት በቃ አግኝተዋለች ስለዚህ እንት አላት ሶስት አላት ኦኬ ሶስት መልሳለች ከስድስት ግማሽ መልሳለች ማለት ነው ሁለት ጊዜ ነው የምትለው አይጢቱ ምጣድ አዳጣት አይጢቱ ምጣድ አዳጣት አይጢቱ ምጣድ አዳጣት እሺ ያዝ በበግ ቤት በገባ ሁለት ጊዜ በበግ ቤት ቤት በገባ በል በል በበግ ቤት ገባ ችግር የለም ሁሉም አውቆት አይደለም የሚናገረው የመጀመሪያው ጥያቄ ባ እቴ አይጢቱን ምጣድ አዳጣት ሁለት ጊዜ ነው አይጢቱን ምጣድ አዳጣት ጎበዝ ሁለተኛ በበግ ቤት በገባ ሁለቱም አግኝተዋለች ሶስተኛ ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል? አንድ ጊዜ ነው ያ? አዎ። ራሴን በራሴ ካላንቆለጳጰስኩት ማን ያንቆለጳጰስልኛል? ሶስቱም አግኝተዋለች። አራተኛ ያልኩትን አልኩላለሁ ያላልኩትን አላልኩምላለሁ ያላልኩትን አልክ የሚለኝ ካለ አልክ ይበለኝ አላልኩምላለሁ። ያልኩትን አልኩላለሁ ያላልኩትን አላልኩምላለሁ ያላልኩትን አልክ የሚለኝ ካለ አልክ ይበለኝ አላልኩምላለሁ። ኧረ ላይክ ይገባታል። አራቱ ማግኝተዋለች አምስተኛ አልተጥለቀለኩም ሁለት ጊዜ ኦኬ ችግር የለውም እንቺኛው ኤክስ አለች ስድስተኛ እንዳልተልከሰከስኩላት ከስድስት አምስት አግኝታለች ስለዚህ እስካሁን እሷ አንደኛ ናት ማለት ነው ሁለት ጊዜ ነው አይጢቱን ምጣድ አዳጣት ኦኬ ሁለት በበግ ቤት በገባ አንድ አግኝተሃል ራሴን በራሴ ካላንቆለጳጰስኩት ማን ያንቆለጳጰስልኛል ሁለት አግኝተሃል ያልኩትን አልኩላለሁ ያላልኩትን አልክ የሚለኝ ካለ አልክ ይበለኝ አላልኩምላለሁ አልተጥለቀለኩም አራት አግኝቷል እንዳልተልከሰከስኩላት ስለዚህ ከአንቺ ጋር እኩል ናችሁ ማለት ነው አይጢቱ ምጣድ አዳጣት በበግ ቤት በገባ ሁለት ጊዜ እንዴት ታያታለች እቺ ሶስተኛ ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል አራተኛ ያልኩትን አልኩላለሁ ያላልኩትን አላልኩምላለሁ ያላልኩትን አልክ የሚለኝ ካለ አልክ ይበለኝ አላልኩምላለሁ አንቺ አዎ አንቺ ያግኝ ነሽ ትያዛለ ይለፍሽ አልተጥለቀለኩም ስድስተኛ እንዳልተልከሰከስኩላት እሺ አጅሬው አንደኛ አይጢቱን ምጣድ አዳጣት ሁለት ጊዜ ሁለተኛ በበግ ቤት በገባ ሁለት ጊዜ ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል አግኝቶታል አራተኛ
ያልኩትን አልክ እላለሁ፣ ያላልኩትን አላልኩም እላለሁ፣ ያላልኩትን አልክ የሚለኝ ካለ አልክ ይበለኝ፣ አላልኩም እላለሁ። ያልኩትን አልኩ እላለሁ፣ ያላልኩትን አላልኩም እላለሁ፣ ያላልኩትን አልክ የሚለኝ ካለ አልክ ይበለኝ፣ አላልኩም እላለሁ። ያልኩትን አልኩ እላለሁ፣ ያላልኩትን አላልኩም እላለሁ፣ ያላልኩትን አልክ የሚለኝ ካለ አላልኩም እላለሁ። ትንሽ እሺ። ኤኒዌይ ሶስት ያለ አምስተኛ አልተጥለቀለኩም፣ ሁለት ጊዜ አልተጥለቀለኩም፣ አልተጥለቀለኩም። ጎበዝ አግኝተሽ አራት አለ። ስድስተኛ እንዳልተልከሰከስኩላት፣ እንዳልተልከሰከስኩላት፣ እንዳልተልከሰከስኩላት። ከእናንተ ጋር እኩል ማለት ነው። አይጢቱን ምጣድ አዳጣት፣ አይጢቱን ምጣድ አዳጣት፣ አይጢቱን ምጣድ አዳጣት። እሺ። በበግ ቤት በገባ፣ ሁለት ጊዜ በበግ ቤት በገባ፣ በቤት ቤት በገባ። ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል? ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል? ያቆለጳጰስልኛል ካላቆለጳጰስኩት ነው። ራሴን በራሴ ካላቆለጳጰስኩት የለም የለም። ወርቀሻል። አራተኛ ያልኩትን አልኩ እላለሁ፣ ያላልኩትን አላልኩም እላለሁ፣ ያላልኩትን አልክ የሚለኝ ካለ አልክ ይበለኝ፣ አላልኩም እላለሁ። ያልኩትን አልኩ እላለሁ፣ ያላልኩትን አላልኩም እላለሁ፣ ያላልኩትን አልክ የሚለኝ ካለ አላልኩም እላለሁ። ሁሉም ሰው ሁሉም ሰው ይበለኝ። የላትም የላትም። አምስተኛ አልተጥለቀለቅኩም፣ ሁለት ጊዜ አልተጥለቀለቅኩም፣ አልተጥለቀለቅኩም። አንድ አለ። ሁለት ነው። ሁለት ሲሆንልኝ። ስድስት እንዳልተልከሰከስኩላት፣ እንዳልተልከሰከስኩላት፣ እንዳልተልከሰከስኩላት። ሶስት። ኦኬ። አይጢቱ ምጣድ አዳጣት። አይጢቱ በገባ፣ ሁለት ጊዜ በበግ ቤት በገባ። ሁለት ነስ ያዩን። እሺ። ራሴን በራሴ ካላቆለጳጰስኩም እላለሁ። ብሬክስ አልችለውም ይለኝ። ኦኬ። አምስተኛ አልተጥለቀለቅኩም፣ ሁለት ጊዜ አልተጥለቀለቅኩም፣ አልተጠቀለቅኩም። ምጣድ አዳጣት። አይጢቱም ምጣድ አዳጣት፣ አይጢቱም ምጣድ አዳጣት። ሁለት በበግ ቤት በገባ፣ በበግ ቤት በገባ፣ በበግ ቤት በገባ። ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል? ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል? ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል? እንዲያውም አንድ ጊዜ ነው ይሄ፣ ሁለት ጊዜ ብሎታል እሱ ግን። አራተኛ ያልኩትን አልኩ እላለሁ፣ ያላልኩትን አላልኩም እላለሁ፣ ያላልኩትን አልክ የሚለኝ ካለ አልክ ይበለኝ፣ አላልኩም እላለሁ። ያልኩትን አላልኩም እላለሁ፣ ያልኩትን አላልኩም እላለሁ። እሺ። አምስተኛ አልተጥለቀለቅኩም፣ ሁለት ጊዜ አልተጥለቀለቅኩም፣ አልተጥለቀለቅኩም። ዋው። ስድስት እንዳልተልከሰከስኩላት፣ እንዳልተልከሰከስኩላት፣ እንዳልተልከሰከስኩላት። አይጢቱ ምጣድ አዳጣት፣ ሁለት ጊዜ አይጢቱ ምጣድ አዳጣት፣ አይጢቱ ምጣድ አዳጣት። በበግ ቤት በገባ፣ በበግ ቤት በገባ፣ በበግ ቤት በገባ። አግኝተዋለች። ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል? ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል? ኤክስ ናት። ያልኩትን አልኩ እላለሁ፣ ያላልኩትን አላልኩም እላለሁ፣ ያላልኩትን አልክ የሚለኝ ካለ አልክ ይበለኝ፣ አላልኩም እላለሁ። ያልኩትን አልኩ እላለሁ፣ ያላልኩትን አላልኩም እላለሁ፣ ያላልኩትን አልክ የሚለኝ ካለ ይበለኝ፣ አላልኩም እላለሁ። አልተጥለቀለቅኩም፣ አልተጥለቀለቅኩም፣ አልተጥለቀለቅኩም። እንዳልተልከሰከስኩላት፣ እንዳልተልከሰከስኩላት፣ እንዳልተልከሰከስኩላት። ምጣድ አዳጣት። አይጢቱን ምጣድ አዳጣት፣ አይጢቱን ምጣድ አዳጣት። በበግ ቤት በገባ፣ በበግ ቤት በገባ፣ በበግ ቤት በገባ። ጎበዝ። ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል? ራሴን በራሴ ካላቆለጳጰስኩት ማን ያቆለጳጰስልኛል? ጎበዝ። ያልኩትን አልኩ እላለሁ፣ ያላልኩትን አላልኩም እላለሁ፣ ያላልኩትን አልክ የሚለኝ ካለ አልክ ይበለኝ፣ አላልኩም እላለሁ። ያልኩትን አበቀኝ። አልተጥለቀለቅኩም፣ አልተጥለቀለቅኩም፣ አልተጥለቀለቅኩም። እንዳልተልከሰከስኩላት፣ እንዳልተ
እንግዲህ ውድና የተከበራችሁ ተመልካቾች ምሽታችን እጅግ በጣም ያምራል። ሳቅ የበዛበት ደስ የሚል ምሽት እያሳለፍን እንገኛለን። ቤተሰብ ሰብሰብ ብለን እየተጫወትን ነው። እንግዲህ ካቀረብነው አባባል ከተጠየቁት ጥያቄ አንጻር እንግዲህ ቃልዬ እና ዋሲሁን ባየና መልካሙ አራቱም ተመሳሳይ አይነት ነጥብ አግኝተዋል ማለት ነው። ምክንያቱም 5 5 ጥያቄ መልሰዋል። አንዳንድ ኤክስ አግኝተዋል ማለት ነው። ስለዚህ ምን ማድረግ አለብን የሚለው እንግዲህ በእናንተም ዳኝነት የሚወሰን ይሆናል። ነገር ግን እኔ እንደኔ ሐሳብ አንድ አማራጭ አለኝ ለአራታችሁም። እኔ የሆነ ነገር አቀርብላችኋለሁ፣ ቁጥር አቀርብላችኋለሁ። ቁጥሩን ያወቀ አጠገቡ ላለው ሰውዬ 500 ሰጥቶ 500 ለራሱ ይወስዳል ይሻላል ወይስ ቁጥሯን ያገኛት ሰው ለራሱ ይወስደው? አዎ ብቻዬን አልበላም ከሆነ አጠገብ ያለው ይዘህ ትበላለህ። ለምሳሌ አንቺ ወይ ማንቲ ወደዚህ ማለት ነው። ለምሳሌ እናንተ ሁለታችሁ፣ ለምሳሌ አንተ ወይ ማንተ ከመለስክ አንተ እሱ ከመለሰም ላንተ ጋር ካንተ ጋር እኩል ማለት ነው። አንተ ከመለስክም ከሱ ጋር እኩል ማለት ነው። አዎ እኩል በቃ ጓደኞች ማለት ነው። 18 19 20 ማለት ነው። 13 12 12 17 ዋው እንግዲህ በጣም ደስ የሚል ምሽት ነበረን። ያው በጣም ብዙዎች የተፎካከሩበት ፕሮግራም ነው። ነገር ግን ፕሮግራሙን በእነዚህ ሁለት ወጣቶች አሸናፊነት ተጠናቋል ማለት ነው። ያው እንግዲህ እናንተ ደግሞ አይዟችሁ፣ እናንተ ደግሞ ትንሽ ከውድድራችሁ አንጻር ያው እንደዚሁ ከስራችሁ መቅረት የለባችሁ። እንግላንቺ 200 ብር ላንተ ደግሞ 200 ብር እንዳታዝኑ ነው። ወይኔ አግኝተን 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 እናንተ ደግሞ በሌላ ጥያቄ ማለት ነው። ለእናንተ ደግሞ በግ ነው የምናርደው። ምሽታችን ደስ ይላል። እንግዲህ እስኪ በሰጠናችሁ በቀረበላችሁ ውድድር መሰረት አሸናፊዎች ሆናችኋል። ምሽቱ ምን ይመስል ነበር? ውድድሩስ እንዴት አያችሁት? የምሽቱ በጣም ደስ የሚል ነበረ። ደስ ብሎኛል። የ500 ብር ተሸላሚ ሆኛለሁ ከነ ጓደኛዬ 1000 ብር ማለት ነው። ይሄ በጣም ደስ ብሎኛል። ይሄ ደስ ይበላችሁ እናንተን ማለት ነው። ብራቮ ሞራል ይላል አቀብለ ስሜትህን። እሺ ያው ደስ ይል ነበር። አሪፍ ጨዋታ ነው። እንደዚህ ይሆናል ብዬ አልጠበኩም ነበር። ምሽቱ እስካሁን ድረስ የሄደው ነገር በጣም አሪፍ ነው። በጣም ደስ ይላል። ውድድሩን በማሸነፋችንም በጣም ደስተኞች ነን። ብሬክስ አበሻን በጣም እናመሰግናለን። መሲ እና ብሬ እንኳን ለሀገራችሁ በሰላም አበቃችሁ ላለው እሟይ ልጅሽን የልጅ ልጅሽን እና አማችሽን በሰላም ስላገኘሽ በጣም ደስ ብሎናል። እንኳን ለዚህ አበቃሽ፣ እንኳን ለዚህ ቀን አደረሰሽ እንላለን። መላ ቤተሰቡን እንኳን አደረሳችሁ ለዚህ ቀን፣ እንኳን ደስ አላችሁ ላለው አመሰግናለን። ቴንክ ዩ አልዬ። እስኪ አንቺስ? አሁንም አሸንፊያለሁ። አሁንም አሸንፈሻል። ዋናው ነገር አራቱን ጥያቄ በመመለስሽ እውቀትሽ ከአራቱ ጥያቄ ማን ነው ከአምስቱ ጥያቄ ጋር ከነሱ እኩል ነሽ። ነገር ግን የእድል ጉዳይ ሆኖ ደግሞ ይሄን የእድል ጉዳይ ካንስል አድርጊው፣ ችግር የለውም። ግን ጎበዝ ነሽ፣ በርቺ። መሸምደድ ትችያለሽ። አዎ ጎበዝ። እሺ ደስተኞች ከሆናችሁ ባሳለፍነው ደስ የሚል ምሽት ደስተኞች ከሆናችሁ እንደዚህ አይነት ጨዋታ የሚናፍቃችሁ ከሆነ ከቤተሰብ ጋር ተቀላቅላችሁ መልካም ነገር ማሳለፍ የምትፈልጉ ከሆነ ያው ቻናሉን ሰብስክራይብ በማድረግ እንዲሁም ቪዲዮውን ላይክ በማድረግ መልካም አጋርነታችን ማሳየት ትችላላችሁ።